سلام لكلكم تخاتلتي زي مدبزي بغيتانا المدحنين ان يسوع كريستوس عبزز لكم نغيتانا يسوع كريستوس سلام مسكلاتكم يكون زي نمهرو نكاتاتلو زلنا تنتناو مصنعتي ملختي رومي ان نري زلنا تاشعي كفال زحلفه سمون رينا لنا لما عنتي عسراي كفال نايز تمرتنا زي ابتا ጣሲ ትሽዓት ተጀሚርና ኢና ክንቀጽል ዘሐለፈ ጊዜ ቀዳማይ ሮሜ ምዕራፍ 1 ቁጥር 8 ኢና ሪኢና ነርና ትናይ ሎሚ መልእክተይ እንባርካቱ አርባዕተ ጥቅስታት በሐንሳ አለዋ አብቲ በኹሩ ጽሑፍ ወላ ከድና ከም ኢን ተጻሒፈን ዘለዋ ከም ዘለዎ ካብቲ በኹሩ ጽሑፍ ብኾም ጌሮም ተርጊመም ኣለው አብቲ ትግርኛናውን ከም ኢሉ ተጻሒፈሎ ካብ ቁጥር 9 ክሳብ አብቲ 10 ክፋልና ሎሚ ንርዮ ሮሜ ምዕራፍ 1 ካብ 9 ክሳብ 10 ተኸልተ ከነብብሞ نابز نايلو مي مال اختنا كم فقاد املاح كساعتي اغزيابير زرادة اننا خنن تنرينا كم زي بلتقال نمس انعكم قل منفساو وهبت كمقلكم كريئكم منافقال لغو مالت بتاب حد حد نازل لا امنت ناتكمن ناتين اباخمن مساخمن ما انتخن تسانان عسي بزي قل بزي مقراز كم زحاسبكم بفقاد املاح انتسلت انس بقل مقدي أمود داتا نباخاتكم كمتس بسألوتي كل ساعة كمزل من تبوانجيل ودو بمنفسة إذا قلقلو أملاخ يمسكر الليو كاب أولوس كن مهاروز قبعنا أبزان أربعة تقصتا تزيين بزحنا قرالو سفح كاب سوريا جميرو كساب رومز بسحة سلستا ميسيونا وقعزوز تقعزو هاوري أب أولوس سفحنا يقلقلو تقزي تقعزلو بزح مكرا حليف الله بزح جزي مركب تسيرات الله بزح جزي بفرحات نيريلو بزح جزي بشنكات نيريلو بزي كازي نايت سلة محبرات زنبرو صور سلة محبرات بجكات زحلفو زنبرو نيقزاروس سلة محبر كريستوس زنبرو صور أولوس بزح جزي الزارب نيري أبكال أملاك نرئين كلنا أبزأت هو عدي هارب أولوس بتكريسيان كي تخلى مزخلو زحلفو زنبرا أي واتسني بتكريسيان تخيلو كابتا بتكريسيان مسكدة دمانتهم زنتاز تخلى بتكريسيان زلو وآمنتي دبدابي بمسحب بمتببع حتوتاتهم بمملاس أقاماتهم كلو بمفتاح هارب أولوس أبزح نتفتات نتفو نريو نزام حبر زي أقم فولي يزقورو بعلوي مسرتان كيدي فلتني بأكال بعينو ري وما يفلطني خمت اقدي مخبلوت سنه حفتنا اذا حلف سومن امن ملختي بامناتهم يتنكفو ويكابت بزعبهم سمع مسكرنتي تتنكفو تصحف لهم زله كلتا نجر بمرايك نجمرينا بزي مقراص كم زحسبكم بصلوتي كا كل ساعه كم زلمن زبلا نطف زخونه ناي وانجيل عيو كنعين دحركوينا زي قارص صلوت يدلي سرح وانجيل كن سرح ندحر دايلنا تبقسنا خوينا زي باتخ نايت صلوت هيوت يدلي مجمّر يا زيخ نريز دلي مارتين لوتر انتا يلو اللو لما عانتي ازي بزح زعي عيو سلزلني انتا وحادة سلستة وي اربعة ساعات كتسلي ايه يقربي بزح عيو تلكات نيت صلوت جيزيخا ناتتس امكو ناتتس امك اي خيد ابتناي ابوتاتنا تاريخ كنسمع خلنا خمسنا يبعال مارتن لوثر كبلو تصنحوها بزعي لن بزح تصل لنين وانجيلنا بتزغبو اخ بتصح ندحر كوينو وانجيل ندحر دا خم تزغبو اخ غوي خوينو سبات كدحنو تخوينم ازو ولدو زغ دحن ندحر دا خوينو زعينا نعيي زغبرنا نغبر زيبا تخصلوت متك اتا زيبلو ناي مجمريا نغر ابي هوتنا حدثب قال اي كتقس روبرت هالدين زبحال زسبد مانتايلو بزي عيو صلوت ناملخ من لغاصي يلو بزي صلوت معياي كا ناملخ كبر مغدالي ازيوم كلت يوم انت زي حبيروم عيو انجيل بسفحي وعيي اي كالنيو يلو زيابير مسك صلوتيو ناغلغلوتنا قطاجا زتحزو صلوتيو بأكلنا كن بس حوم زي نخل سبات نكزيابير أملا
ልቦም ክትንቀፍ ናብ እግዚአብሔር አምላክ ክመጹ ንእግዚአብሔር ክፈልጥዎ ኃይል ናይ ጸሎት እዩ ዝትንክፎም ብዘይካ ንጸሎት ምምላስ እግዚአብሔር ዋልሓንቲ ይገብርኒ ኢሉ ጆን ወስሊም ከም ኢሉ ተዛሪብሎ ኣምላኽ ኣብ ሰማይ ዘሎሲ ናይ ሰባት ጸሎት ምምላስ እዩ እቲ ጸሎት ምምላስ ናት እዩ ንሕና ግና ንዑኡ ክንጽሊ ንሕና ግና ንዑኡ ክንልምን ንሕና ናብኡ ክንቀርብ እግዚኣብሔር ድማ ነቲ ዝለመናዮ ነቲ ዝቐረብናሉና ነገር ክምልሰልና ስለዚ ጳውሎስ ብዘየቋርፅ ጸሎት ይጸልየልኩም ኩሉ ግዜ ኣብ ጸሎተ ይዝክረኩም ናብ ኣምላኽ የቕርበኩም ኢሉ እዚ ክብል ከሎ ግና ክንሪዮ ዝግባአና ነጥብታት ኣሎ ኣብዚ ምዕራፍ እዚ ናይ ጳውሎስ ኣገልግሎት ቀዳመይቲ ክንሪኣ ዝደሊ ኣብዚ እቲ ብመንፈሰይ ዘገልግሎ ትብል ቃል እሳያ ቀዳመይቲ ተፃሒፋ ዘላ ኣብቲ ትግርኛ እኳ መወዳእታ እያ ተፃሒፋ ዘላ ኣብቲ በኩሪ ፅሑፍ ግን መጀመርያ ብመንፈሰይ ዘገልግሎ ኢላ እያ ትጅምር ናይ ጳውሎስ ኣገልግሎት እምበኣር እታ ብመንፈሰይ ትብል ቃል ክንፈትሓ ኢና ክንሪያ ኢና ሙሉእ ብምሉእ ንኣምላኽ ተዋሂቢ እዩ ዘገልግል ነይሩ ጳውሎስ ሙሉእ ብምሉእ ንእግዚኣብሔር ኣምላኽ ልቡ ኣብቲ ኣገልግሎቱ ሙሉእ ብምሉእ ልቡ ኣሎ ንረኽቦ ኢና እዛ ብመንፈሰይ ዘገልግሎ ትብል ኣብ ክልተ ቦታ ኣብ ሰለስተ ቦታ ኣብቲ ምዕራፍቲ ኣብዚ መፅሓፍ እዚ ማለት እየ ኣብ ሮሜ ኣብ ክልተ ቦታ ነዛ ቃል እዚኣ ዝፈትሓልና ክንርኢ እሞ ዳሕራይ ትርጉማ ካ እታ ቃል ባዕላ እንታይ እያ ትርጉማ ሮሜ ክልተ ሓደ ገፅ ገንፂልና ካብዚ ሒዝናዮ ዘለና ምዕራፍ ሓደ ሮሜ ምዕራፍ 2 ቁፅሪ 28 29 እቲ ብመንፈሰይ ዝብል ንጳውሎስ እንታይ ትርጉም እዩ ዘለዎ ዳሕራይ ኣብቲ ትርጉሙ መታን ክርዳአና ንጳውሎስ ብመንፈሰይ ዘገልግሎ ኣምላኽ ዝብሎ ዘሎ ኣብ ምዕራፍ 2 ቁፅሪ 28 29 ከምዚ ገይሩ ቐሚጥዎ ኣሎ ብዝረአ ኣይሁዳዊ ምኳን ኣይሁዳዊ ይኮነን እሞ እታ ብዝረአ ኣብ ስጋ ትግበር ግዝረት እውን ግዝረት ኣይኮነትን እቲ ብውሽጡ ኣይሁዳዊ ዝኾነ ግና ንሱ ኣይሁዳዊ እዩ እታ ግዝረት ልቢ ብመንፈስ እያ እምበር ብፊደል ኣይኮነትን እቲ ንእዶ እውን ካብ ኣምላኽ እዩ እምበር ካብ ሰብ ኣይኮነን ብውሽጡ ኣይሁዳዊ ዝኾነ ውሽጣዊ ማንነቱ ተቐየረ ብዛዕባ ውሽጡ ይዛረብ ዘሎ ጳውሎስ ብዛዕባ መንፈሱ ዳግም ተወለደ መንፈሱ ወይ ከዓ ብእምነት ወይ ከዓ ብምድሓን ዝረኸቦ ማንነቱ ነቲ ናይ ውሽጢ ሰቡ ብዛዕባ ይዛረብ ዘሎ ብዛዕባ መንፈስ ቅዱስ ኣይኮነን ዝዛረብ ዘሎ ካብ ዘዳግም ምዕራፍ 30 ዘቓል እዚኣ ወሲድ እዩ ኣብዚ ምዕራፍ 2 ዝጠቕሳ ዘሎ ንእግዚኣብሔር ኣምላኽካ ብኩሉ ልብኻን ብኩሉ ነፍስኻን ምእንቲ ከተፍቅሮ እሞ ብሂወት ክትነብርሲ እግዚኣብሔር ኣምላኽካ ልብኻን ልቢ ዘርእኻን ክገዝር እዩ ውሽጣዊ ግዝረት ውሽጣዊ ለውጢ ውሽጣዊ ንኣምላኽ ብሂወት ምእንቲ ክትነብርሲ ልብኻ ክገዝር እየ ዝብል ዘሎ መንፈስና ህያው ከይኮነ መንፈስና ዳግም ከይተወልደ ህያው ኣገልግሎት የብልናን ሃይማኖታዊ ስርዓት ክህልወና ይኽእል እዩ ደጋዊ ስርዓት ክህልወና ይኽእል እዩ ውሽጣዊ ዝኾነ ለውጢ ከይረኸበ ሓደ ሰብ ግና ንምንም ነገር ንኣምላኽ ብዋላ ሓደ መንገዲ ንውሽጢ ሰብ ዝትንክፍ ንሂወት ሰብ ዝትንክፍ ኣገልግሎት ክህልዎ ይክእልኒ ጳውሎስ ነዚ ይዛረብ ዘሎ ኣብቲ ናይ ትግርኛ ኣብቲ ሓድሽ ትርጉም ነዛ ብመንፈሰይ ዘገልግሎ ትብል ፅቡቅ ገይሮም ገሊፆም ኣለው ነቲ ናይ ብሉይ ኪዳን ዘዳግም ምዕራፍ 30 ነቲ ቃልቲ ጳውሎስ ንዑ ጠቂሱ ስለዝተንከፍ ስለዝዛረብ ዘሎ ነዚኣ ምስኡ ዝተተሓሓዘ ትርጉም ገይሮም ከምዚ ገይሮም ገሊፆም ኣለው ሓድሽ ትርጉም ከምዚ ኢሎም እቲ ብምሉእ ልበይ ዘገልግሎ ኣምላኽ ገይሮም ተርጉሞም ኣለው ካልእ ትርጉም ድማ እቲ ትሑት መንፈሰይ ከም መስዋእቲ ገይረ ዘቕርበሉ ኣምላኽ እዚአን ክልትኤን ብሓደ ጣሚርና እንድሕር ዳኣ ክንወስደን ኮይንና ጳውሎስ ንኣምላኽ ዘገልግሎ ዘሎ ብምሉእ ልቡ ብውሽጣዊ ማንነቱ እዩ ማለት እዩ እግዚኣብሔር ይመስገን ዘገልግሎ ትብል ቃል እምበኣር ክንፈትሓ ኢና ሕጂ ላትረይኦ ዝብል ቃል እዩ እዚ ቃል እዚ ድማ ንኣገልግሎት እምነት ወይ ከዓ ንሃይማኖታዊ ኣገልግሎት ዝገልፅ ቃል እዩ ወይ ከዓ ንኣምላኽ ምስጋድ ንኣምላኽ ምምላኽ ንኣምላኽ ኩለንተነኻ ምሃብ ዝገልፅ ቃል እዩ ንኣምላኽ ኣምላኽ ዝደልዮ ኣምልኾ እግዚኣብሔር ንዑስ ሰገድቲ ይደሊቶም ንዑስ ሰግድሉ ሰገድቲ ድማ ሮሜ ዮሃንስ 4:23-24 ኣምላኽ ሲ ከምዚ ዝበሉ ሰገድቲ ዝደሊ ብመንፈስን ብሓቅን ዝሰግድሉ ሰገድቲ ንኣቦ ዝሰግድሉ ሰዓት ክትመፅያ ንሳ ድማ ሕጂያ ኢሉ ስለዚ ንኣምላኽ ብመንፈስን ብሓቅን ምስጋድ ሃዋርያ ጳውሎስ ድማ እቲ ብመንፈሰይ ዘገልግሎ ውሽጣዊ ማንነተይ ንኣምላኽ ተዋሂበ ዘገልግሎ ኣምላኽ እየ ብዛዕባ የዛረብ ዘለኹ እዩ ዝብለና ዘሎ
ኣገልግሎትና እግዚኣብሔር ይመስገን ዘድምዕ ዝኸውን ወንጌልና ዘስልጥ ዝኸውን ኩለንተናና ሂብናን ኣምላኽ ነገልግሎን ከለና እዩ። መዘምራን ንኹን ኣብ መዘምራን ተዋሂብና ክነገልግል። ሽማግለናይ ቤተክርስቲያን ንኹን ኣብ ኣገልግሎትና ተዋሂብና ክነገልግል። ዲያቆናት ንኹን ኣብ ኣገልግሎትና ተዋሂብና ክነገልግል። ሓንሳ ተራእዩ ዝጠፋ ኣገልግሎት ዘይኮነስ ቀጻሊ ዝኾነ ኣገልግሎት ቀጻሊ ዝኾነ መስዋዕቲ እቲ ሓዊ ኣብ ልዕሊ መሰዊኢ ወርትግ ይንደድ ኣይጥፋ ኢሉሎ ኣብ ዘለዋውያን ምዕራፍ 6 ቁፅሪ 13። ስለዚ ኩሉ ግዜ ንኣምላኽ ዝነድድ ልቢ፣ ኩሉ ግዜ ንኣምላኽ ዝቐንዕ ቅንኣት፣ ኩሉ ግዜ ንኣምላኽ ተዋህበ ህይወት፣ ኩሉ ግዜ ንኣምላኽ ኣለኹ ጎይታ እንታይ ክገብር ትደሊ፣ መንፈስ ቅዱስ ኣብ ህይወተይ ስራሕካ ስራሕ፣ እግዚኣብሔር ኣምላኽ ህይወተይ ይበካ ኣለኹ ክንብሎ እግዚኣብሔር ይመስገን። ጳውሎስ ከምኡ ዝብል ዘሎ ብመንፈሰይ ተዋሂበ ዘገልግሎ ንስጋኹም ህያውን ቅዱስን ንኣምላኽ ባህ ዘብል መስዋዕት ጌርኩም ከተቕርብሉ። እዚ ማለት መንፈሳዊ ኣገልግሎትኩም እዚ ጳውሎስ ዛረበሉ ዘሎ መንፈሳዊ ኣገልግሎት ናይ ውሽጢ ኣገልግሎት እዩ። ካብ ውሽጢ ንደገ ዝወፅ ካብ ደገና ውሽጢ ዝኣቱ ይኮነን። ጉጉይ ዝኾነ ስእል ኣለና ናብ ቤተክርስትያን ንኸይድ እግዚኣብሔር ክትንክፈና፣ ብደገ ዝመፅእ ሓይሊ ናባና ክትንክፍ ኢና። ንኣምላኽ ንሕና ብውሽጥና ክንትንክፎ ከምታ ሰበይቲ ካብ ውሽጣ ምስ ተንከፈቶ ካብ ውሽጡ ከዓ ንሱ ተንኪፍዋ። ክብሪ ንኣምላኽ ይኹን። ውሽጥና ንኣምላኽ ተንኪፎ ውሽጥና ካብ ኣምላኽ ክትንከይ እዚ ኣብ መን እዩ ዝኸውን ተይልና ኣብቶም ተዋሂቦም ንኣምላኽ ዘገልግልዎ ከምዚ ዓይነት ልምምድ ኣሎ። ንኣምላኽ ስብሓት ይኹን። ምግልጋልና ዘይተረፈ ከምኡ ኮይና ነገልግል፣ ኩለንተናና ተዋሂቡ። ምዝማርና ዘይተረፈ ኩለንተናና ተዋሂቡ ንዘምር። ንኣምላኽ ምጉያይና ዘይተረፈ ኩለንተናና ተዋሂቡ ንጉየይ። ጳውሎስ ኣብ ተቐዳመይት እምበኣር ነጥብና እዚኣ ክንርኢ ዝደሊ ብመንፈሰይ ዘገልግሎ ተዋሂበ ዘገልግሎ ኩለንተናይ ንኣምላኽ ዘገልግሎ ሰብየ እዩ ዝብለና ዘሎ። እዚ ኣገልግሎት እዚ እግዚኣብሄር ናይ ኩላትና ኣገልግሎት ከምዚ ይግበሮ። ካልኣይቲ ክንሪኣ ዝደሊ ኣብዚ ናይ ሎሚ ናይ ጳውሎስ ኣገልግሎት እምበኣር ብኩለንተንኡ ጥራይ ኣይኮነን፣ ሙሉእ ብምሉእ ብምሉእ ልቡ ዘገልግሎ ጥራይ ኣይኮነን፣ ወንጌል ዘማእከለ ኣገልግሎት እዩ። እቲ ብወንጌል ወዱ ዘገልግሎ ኣገልግሎት ወንጌል ብስራት እዩ። ወንጌል ጥዑም ዜና እዩ። ወንጌል ዝሓለፈ ግዜ እውን ተንቲነየ ስለ ዝኾንኩ ናብኡ ይምለስ እኒሄ፣ ግን ወንጌል ዘማእከለ ኣገልግሎት እዩ ናይ ጳውሎስ ኣገልግሎት ነይሩ። መዝሙር ንዘምር፣ ስብከት ንስበኽ፣ ክርስቶስ ክህሉ ኣለዎ ማእከል፣ ክርስቶስ ማእከላይ ስፍራ ክሕዝ ኣለዎ። ጳውሎስ ክፅልን ከሎ ጸሎቱ ናብ ኢየሱስን ናብ ወንጌልን እዩ ኣጠሚትዎ። ኣሕዋተይ ንሕና ንወንጌል ክንሰብኮን ከለና ክርስቶስ ኣባና እንድሕር ዘይረኣይ ኮይኑ፣ ክርስቶስ ኣብ መልእኽትና ንድሕርዳ ዘየለ ኮይኑ ወንጌል ኣይኮንና ንሰብኽ ዘለና። ካልእ ነገር ክገብር ሕሸኒ። ነዚ ኣገልግሎት ዝሓዲገ ቢዝነስ ኣሎ ክስራሕ ዝግብኦ፣ ካልእ ስራሕ ሰሪሕካ ካልእ ነገር ገይርካ ምንባር ይሓይሽ። ክርስቶስ እንድሕር ዘይስበኽ ኮይኑ፣ ወንጌል እንድሕር ዘይስበኽ ኮይኑ፣ መወንጌል ዘይዝመር እንተኮይኑ እዚ ወለዶ እዚ እንታይ ይኸድልዮ? ወንጌል ዘድልዮ ኣሕዋተይ። ሰባት ኣብ ናይ ሕቶ ወጥሪ ኣለው። ብዙሕ ናይ ህይወት ሕቶታት ኣለዎም። ትመልሲ ክርስቶስ እዩ። ሓንቲ መንእሰይ ናብ ቤተ ክርስትያን ኩሉ ግዜ ምስ ኣዲኣ ትኸይድ ዝነበረት ብቐፃሊ ኣብ ቤተ ክርስትያን ትመፅእ ቃል እግዚኣብሔር ትሰምዕ ነይራ። ኩሉ ግዜ ዘገልግል ዝነበረ ሰብ ሓደ እዋን ተዓዲሙ ናብ ካልእ ቦታ ምስ ከደ ሓደ ሕፅር ዝበለ ብቁመቱ ከገልግል ኣብቲ መድረኽ ጠጠው ኢሉ ክሰብኽ ርኣቶ ብድሕሪያ ዝነበረ መስቀል ብዙሕ ግዜ ተኸዊልዋ ኣይትሪዮን እያ ነይራ። ኣደይ ኢላታ እቲ ኩሉ ግዜ ነዛ መስቀል ከይርያ ዝኽልክለኒ ዝነበረ ኣገልጋልስ ሎሚ ዳኣ ናበይ ከይዲ ኢላታ። ሓፂር ሰብ ይሰብኽ ስለ ዝነበረታ መዓልትት እያ። እዚ በዛ ሃንደበት ናይ ዛ መንእሰይ እኳ ከም ዘለዎ ጥቓል እንተወሰድናዮ እቲ መልእኽቱ ግና ክርስቶስ መልእኽቲ እናሰበኽና መድረኽ ሒዝና እኳ ንክርስቶስ ክንሽፍኖ ይከኣል እዩ። እግዚኣብሔር ካብዚ ንዓይ ንዓኻትኩምን የድሕነና። ክርስቶስ ክንሽፍኖ ይከኣል እዩ። ድራማ ሰሪሕና ክንእለ ይከኣል እዩ። ከምዚ ሕጂ ዘሎ ከምዚ ጌርልካ እግዚኣብሔር፣ ከምዚ ጌርልኪ እግዚኣብሔር፣ ተባሪኽካ ኢኻ ባሪኸካ ብክርስቶስ የሱስ ኣብ ሰማያት ዝባረኸና እግዚኣብሔር ስብሓት ይኹኖ። ተባሪኽና ኢና፣ ክርስቶስ ግና ንገሩና፣ ክርስቶስ ግና ርኢና ዝብል ወለዶ ብዙሕ እዩ። ንክርስቶስ ብወንጌል ወዱ ዘገልግሎ ኣምላኽ ኢልና ጳውሎስ ዘመርቲ እናሃሉ ሰበኽቲ ንኹን
احواتي مزامرنا نفتشو سبكتنا نفتشو وانجيل دي اماكيلو زلو كريستوس دي اماكيلو زلو ناي سبكتي ماكل كريستوس دي ايكونن السفتشكا زغلغل زمن ازي زمن ازي اغزابير مسكن كاب زخون يكون هوان العلي سلاذ باولوس صلوتو ناب يسوس كريستوس ناب وانجيل اتاميتو خبرنا املاخ يكون نعناون صلوتنا زي ክርስቶስ ክንሰብኽ ብዘይካ ተሰቅለ ክርስቶስ ካለ አይፈል ከምዘይፈልጥ እዚ ክብረተይ ገሬ ይልሎ ቆሮንቶስ ውን ንዓይ ህይወተይ ክርስቶስ ይልሎ እግዚአብሔር ይመስገን ኩሉ ነገርና ክርስቶስ ክርስቶስ ይሽትት ክንከውን ናይ ክርስቶስ መዓዛ ንሽትት ክንከውን ጎረባብትናን ደቂ ትምህርትናን መሳርሕትናን ክርኢናን ከለውስ ክርስቶስ ኣባኻር ኣለኹ ሪቻርድ ውንብራንድ ዝተባህለ ምዝካረ ይመፅዩ ኣብ ቤት ማእሰርቲ ተኣሲሩ ኩሉ ግዜ ታንዑ ትወሃቦ ዝነበረት ንጌራ ነቲ ኣብ መተኣሰርቱ ዝነበረ ንዑይ ዝቦ ቅድም እሱ ፆሚ ይውዕል ሪቻርድ ውርብራድ ማለት ዘ ቮይስ ኦፍ ማርቲርስ ዝብል ናይ ሰማዕታት ድምፂ ዝብል ናይ ወንጌል ኣገልግሎት ወዲ ሩሜንያ እዩ ዘገልገለ ሰብኣይ እዩ እዚ ሰብ እዚ ዝመሰረተ ሰብኣይ እዩ እዚ ሰብ እዚ ተኣሲሩ ከሎ ዝብሎ ዝነበረ ኢና ዝዛረበሉ ዘለኹ እዚ ንጌራ ኩሉ ግዜ ይህቦ ኩሉ ግዜ ይህቦ ዳሕራይ መወዳእታ ንክርስቶስ ተቐበል ኢልዎ እዚ ኣገልጋሊ እዚ ሪቻርድ ስለ ክርስቶስ ተሳቀየ ዝብል መፅሓፍ ተንቢብኩም ብእንግሊሽ ቶርቸርድ ፎር ክራይስት ወይ ከዓ ብትግርኛ ብኣምሓርኛ ለክርስቶስ ተሰቃየው ዝብል መፅሓፍ ተንቢብኩም ናይዚ ሰብኣይ እዚ መፅሓፍ እየ ዝዛረበሉ ዘለኹ ክርስቶስ ተቐበል ምስ በሎ ነዚ ኩሉ ግዜ እንጌራ ዝቦ ዝነበረ ሰብ ክርስቶስ ንመን እዩ ዝመስል ኢልዎ ክርስቶስ ንዓይ ይመስል ኢልዎ ዳሕራይ ኣይደንጎየ ንትእሱ ንዓኻ ዝመስል እንተኮይኑስ ሎሚ ቅበሎ የ ፅባሕ ቅበሎ የ ስኻ ኮ ናትካ ኢኻ ቆሪስካ ዘመንካ ሙሉእ ኣብዚ ተኣሲርካሉ ዝነበርካ ምሳይ እኽሊ ትበኒ ነበርካ ኢልዎ እግዚኣብሔር ይመስገን ሰባት ኣብ ክርስቶስ ንዓና ይረኣዩ ሰባት ንክርስቶስ ኣብ ስብከትና ይስምዑ ሰባት ኣብ ካባና ንውፃእ እግዚኣብሔር ይመስገን እቲ ጥፉእ ቆልዓ ግበረኒ ኢሉ ለሚኑ እቲ ቤት ዝነበረ ግን ሃበኒ ኢሉ ለሚኑ ካብ ሃበኒ የውፃና እግዚኣብሔር ክርስቶስ ክመስል ግበረኒ ክርስቶስ ኣባ ይርኣይ ትውልደይ ክርስቶስ ኣባኻ ይርኣይ ትውልድኻ መሓዙትኪ ክርስቶስ ኣባኺ ይርኣያ መሳርሕትኻ ክርስቶስ ኣባኻ ይርኣዩ ክርስቶስ ኣባና ይረኣይ ካብ ሃበኒ ንውፃእ ግበረኒ ንክርስቶስ ክመስል ኣምስለኒ ንክርስቶስ ንዑ ክመስል ደል ኣለኹ እግዚኣብሔር ይመስገን ስለዚ ካብ ርእሰ ተኮር ዝኾነ ፀሎት ንውፃእ ካብ ገዛ ርእስና ንውፃእ ወንጌል ነማእክሎ ኣብ ፀሎትና ክርስቶስ ነማእክሎ ኣብ ስብከትና ኣብ መዝሙርና ክርስቶስ ነማእክሎ ክርስቶስ ክርስቶስ ይሸትት ነገራትና ኩሉ እምበኣር እዚ ነይሩ ናይ ጳውሎስ ፀሎት ክርስቶስ እንተሎ ኩሉ ግዜ ኩነታት ጥሒስካ ብድሆታት ጥሒስካ ክተገልግል ይከኣል እዩ ክርስቶስ እንድሕርዳ ኣብ ስብከትና ኣሎ ክርስቶስ ኣብ ፀሎትና እንተሎ ብዘየገድስ ክንዲምንታይ ብድሆታት ኣሎ ብዘየገድስ ክንዲምንታይ ተፃብኦ ኣሎ ክንደይ ነቐፌታ ንንቀፍ ብዘየገድስ ኪንኡ ክንከይድ ንኽእል ኢና ፀሎትና ሓይሊ ይህልዎ እዩ ፀሎትና ንብዙሓት ክፀሉ ይኽእል እዩ ኣገልግሎትና ንብዙሓት ክፀሉ ይኽእል እዩ ክርስቶስ ክሳዕ ዘማእከለ ሓይሊ ኣሎ እግዚኣብሔር ይመስገን ኣብ ክርስቶስ ሓይሊ ኣሎ ኣብ ሽሙ ሓይሊ ኣሎ ኣብ ወንጌሉ ሓይሊ ኣሎ ኣብ ጎይታ ሓይሊ ኣሎ ኣባይ ኣብ ሓይሊ የለን ኣባይ ብዘይካ ድኻመሉ ምንም ነገር የለን ኣብ ክርስቶስ ግና መልስ ኣሎ ናይ ሕቶ ኣብ ክርስቶስ ግና መልስ ኣሎ ናይ ሕንቅሊቶ ክብርና ኣምላኽ ይኹን ተኻልእ ክንሪኣ ዝደሊ ኣብዚ ቦታ እዚ ክርኤኩም ይናፍቕ ናባኹም ንምምፃእ ምኽረይ ከም ዝቆረፅኩ ኣብ ክልተ ቦታ ከምዚ ኢሉ ኣሎ ቁፅሪ 11 ቁፅሪ 13 ፀሎቱ ከይተመለሰ ሓያል ፀሎት ይፅሊ ነይሩ ጳውሎስ ኣይተመለሰን ፀሎቱ ናብ ሮማይ ከደን ከይዱ ናይ ተበገሰ ናብ ሰዓት እዚ ግን ፀሎት ናይ ጳውሎስ ተመሊሱ እዩ ፀሎት ናይ ጳውሎስ ከም ተመለሰ ዝሓለፈ ሰሙን ዘንበብናያ ቃል ሮሜ ምዕራፍ 1 እምነትኩም ናብ ኩሉ ዓለም ተወርያ ጳውሎስ ዝፅልየሎም ዘሎ ብዛዕባ ምንታይ እምነቶም ክትዓቢ እምነቶም ክድልድል እምነቶም እናወሰኸት ክትከይድ ብእምነቶም ፀኒዖም ንክርስትና ክምክትዎ ነቲ ዝመፆም ዝነበረ ብድሆታት ፈተናታት ክምክትዎ ፀሎት ጳውሎስ ተመሊሱ ዶ እወ ግን ብጳውሎስ ኣይተመለሰን ጳውሎስ መልሲ ናይ ፀሎቱ ኣይረኸበን ኣይ
نعو ملس ناي صلوت خوينو ابت بوتا تخيدو بو يكونن ملس صلوت مسيخ بل سلاز دلو هي اي كدنيا باولوس نابروم تاسيري خيد باولوس نابروم سلاخالوت سبات نصليو صلوت نطوف اغزابير املاح زتقمل مخانو خمي غيرنا نفلط باي سلاز تملسه باي سلاز مصه كالسب نتا انا زلمنو زلخو كالسب غيرو اغزابير املاح بخال منجد غيرو يملسو خلو يخلي سلاز نلمنو زلنا صلوت ناب املاح نقربو زلنا صلوت بعيننا نرايو عين رايو اغزابير سماع لهو يسمعو اغزابير دما يملسو صلوت عين قارص بزي مقراص يحسبوكم يل باولوس بزي مقراص تصليلو زلخا صلوت بيتسبكا خدحنو ديوم عرفت خانا بغيتا خمصو ديوم كيباتا خقاطراي مقصال مصلاي كقصل بخاله منغدي بخاله اسب غيرو اغزابير املاح صلوت كخملوسي باولوس زيو ابيوتو خوين تزدلز نبره باولوس صليو زلو بزعبا امنتهم اغزابير كامنتهم اب كل عالم يتكملالو نحن أكوان سبك اللالنا لومي أنا نابزي ناباخم بزي أقل قلو تزمس يزلخ لومي من ألبات كالو أتسبات تزدق زخفت تسألين يرم كونه غليا أنا ملس سألوتهم كينا من ألبات كزيابيري تكمل لخون غلي ونجيل من ألبات بزمن قد زخت سمعو كزيابير أملا بزحات سبات كدميخم تسألين ناي بزحات ناي تسألوت ملسينا نحن قلاتنا سلازي بسألوتنا نتسألين لوم زلنا سبات يخون نخون أتات يخون እግዚአብሔር አምላክ ይመልሶ ይጸልፍነ ምናልባት ንሕና በንጽበይ መንገድ ተዘይ መልሶ ጸሎት ምቁላጽ አይን ምጽላይ ነቋርጽ ጳውሎስ ከየባተኩ ከየቋርጽኩ በዛዕባኹም በዝዘከርኩም ቁጽሪ ይጸሊ ኩል ጊዜ ይጸሊ የለም ነይሩ ኩል ጊዜ ይልምን ነይሩ ስለዮም እግዚአብሔር ከጸሎት ጳውሎስ ወሲዱ ኃይጥቀመሉ ነይሩ ነዮን ጳውሎስ ግና ናባሁም ከመጽ ብዙሕ ጊዜ ፈቲነ አየም ጾን ጳውሎስ በስጋ ጳውሎስ አይከደን ግን ጸሎቱ ግን አቱ ነይሩ ይሰርሕ ነይሩ እግዚአብሔር ይመስገን አባና ፈአሆሚ ጸሎትኪ አብ ቅድማ አምላክ ተሰሚዒ ጸሎት ካብ ቅድማ አምላክ ተሰሚዒ ኃጢአት ተሎ ጥራይ ጸሎትና ዘይስማዕ አመንጎይና አመንጎኹምን ከይሰማዓኩም ዝገብረኒ ኃጢአትኩም ዘኸውለል ከይሰማዓኩም ዝገብሮ ኢሳያስ 59 ጸሎትኩም ከይሰማዓኩም ዝገብረኒ ኃጢአትኩም ይልለው መዝሙር 66 እንኳን ይልለው አብ ልበይ ክፉ አቂነን የረን ተዝኸውን አምላክ አይምሰማዓን ጸሎትና ከይሰማዓ ዝገብሮ ኃጢአትና ይ በጽድቅና ነበርና ምስ እግዚአብሔር በትናቱ መንገድና ተማላለስና በቅድስናና ነበርና ንጽልየ ጸሎት ግና ጸሎት ጻድቅ በገብራ ብዙሕ ተሰልጥ ያ እግዚአብሔር ይመስገን ጸሎትና አይነቋርጽ መጸለይ አይነቋርጽ ስለምድርና ስለቅዱሳን ስለ እሱራት ስለ መራህትና ስለ አብያተ ክርስቲያንና ስለ አገልግሎትና ንጸሊ እግዚአብሔር መስጋን ቅዱሳን ጸሎት እግዚአብሔር ይስማዖ ይጸልጥኩም ስለዚህ አምላክ ናምላክ ክብሪ ይሁን ነው ሮሜ ምዕራፍ 1 ቁጥር 10 ተሽዑንታ ይሉ ጳውሎስ በፈቃድ አምላክ እንተሰለጠኒ ከመጽ فقد املخ كله ناي باولوس اغلغلوت فقد املخ يزقدم فقد املخ ابزبوتا زترا يكونن تقيسوا فقد املخ معرف 10 تخلته نتملو فقد املخ ما انت خترخبو نسغاكم هياون قدسنا املخ باهزبل مسوات غيركم كتقربوا له بمحرات املخ نتي هياو نتملو ناي اغزيابهر فقد بملئات ما انت خترخبو بملئات ما انت فقد املخ ابيوتكم كتفلطوسي ገዛር እስኹም ወፊው ገዛር እስኹም ናምላክ ሀቡ በፈቃድ አምላክ ሽዑ ለፈቃድ አምላክ ተፈክተስተውዕል ወይኹም ይልወም አለ አብ መራፍ 10 ተሐምሽተ ድማ ነዛ ቦታ ዚያ በፈቃድ አምላክ በሐጎስ ናባኻትኩም ከመጸደልለሁ ፈቃድ አምላክ ዝብል አብ ጳውሎስ በጣዕማ ገዳሲ ያብ ጸሎቱ ናዓናውንኩም አብ ጸሎትና ፈቃድ ካዲ እግዚአብሔር ዝልምኖ ዘለኹ ፈቃድ ካዲ እግዚአብሔር እዝህ ገብሮ ዝደል ዘለኹ ፈቃድ እግዚአብሔር አምላክ ክፈልጥ ዝደል ሰብ ፈቃዱይ ክፈልጥ ይልሎ ኢየሱስ ክርስቶስ ፈቃዱ አብነ ቀድመሉ ጊዜ ኩል ጊዜ ፈቃድ እግዚአብሔር አምላክ ንፈልጥ ኢና ፈቃድ እግዚአብሔር አምላክ ድማ ከም ቃሉ ጌርና ክንጸሊ እሱ ፈቃድ እግዚአብሔር እግዚአብሔር ይመስገን ቃል እግዚአብሔር አምላክ ፈቃድ አምላክ ፈቃድ አምላክ አብ ቃል አምላክ አለና ጳውሎስ በአራብ ዝቦታ እዚ ከም ፈቃድ አምላክ ከመጽእና ባኻትኩም ደልለው ፈቃድ አምላክ ስለዚህ ኮነ ድማ ጳውሎስ ናፍታ ቦታቲ በአካላይ ከደንግን
ጳውሎስ ዝልምኖ ዝነበረ ጸሎት ተመልሶ ይልና አለና። ጳውሎስ ዝልምኖ ዝነበረ ጸሎት ከም ተመለሰ ከመይ ጌርና ንፈልጥ? ሓደ ቦታ ክወስደኩም እየ። ፊልጵ ምዕራፍ ሓደ ካብ ቁፅሪ 12 ክሳብ ቁፅሪ 18 ነንብብ። ናብቲ መወዳእታ ገፅና ሽዑ ክንከይድ ኢና። ፊልጵ ምዕራፍ ሓደ ቁፅሪ 12 ክሳብ 18 ግና ኸ ኣሕዋተየ እቲ ዝበፅሓኒ መከራ ንምስፋሕ ወንጌል ኣዝዩ ከም ዝጠቐመ ክትፈልጡ ደሊ ኣለኹ። እዚ ሕጂ ኣብ ሮም ተኣሲሩ ነታ ዝልምነላ ዝነበረ ማሕበር ኣብትሳ ዘላቶ እታ ማሕበር ኣብ ዝነበረቶ ከተማ ናይ ጢልያን ዋና ከተማ ሮምያ ኣብዛ ብዙሕ ኣምልኾ ብዙሕ ስደት ንኣመንቲ ዝነበራ ከተማ ጳውሎስ ተኣሲሩ እሱር ኮይኑ ምስ ኣተወ ንፊልጲ መልእኽቲ ፊልጲ ክፅሕፍ ከሎ ብዛዕባ ማእሰርቱ ወይ ከዓ ብዛዕባ እቲ ዝፅልዮ ዝነበረ ጸሎት ተመሊሱ ናይ ተመለሰን ገሊፅልና ኣሎ። ኣብዚ ክነስተውዕሎ ምእንቲ እየ ዘንብቦ ዘሎ። ፊልጲ ምዕራፍ 1 12 18 ግና ኸ ኣሕዋተ እቲ ዝበፅሓኒ መከራ ንምስፋሕ ወንጌል ክብሪ ንኣምላኽ ይኹን ኣዝዩ ከም ዝጠቐመ ክትፈልጡ ደሊ ኣለኹ። እቲ ዝፅልየሎም ዘሎ ጸሎት እቲ ዝልምነሎም ዝነበረ ልመና ኣብ ቤት ማእሰርቲ ኮይኑ ንምስፋሕ ወንጌል ጠቒሚ ዋላ ተኣሲረ ከለኹ እውን ወንጌል ስበኽ ኣሎ ኢሉ ከምዚ ገይሩ ገሊፅዎ ሽዑ። ማእሰርተይ ብክርስቶስ ምዃኑ ኣብ ብዘሎ ሰፈር ዘብዕኛታት ኣብ ኩላቶም ካልኦት ተገልፀ። ዝበዝሑ ኻባታቶም ኣሕዋት ድማ በቲ ማእሰርተይ ኣብ ጎይታ ፀኒዖም ብዘይ ፍርሓት ቃል ኣምላኽ ንምንጋር ኣዝዮም ተብዑ። ክብርና ኣምላኽ ይኹ። ጳውሎስ ኣብ ቤት ማእሰርቲ ኮይኑ ዝፅልየሉ ዝነበረ፣ ጳውሎስ ኣብ ስደት ኣብ ሚስዮናዊ ጉዕዞ ኮይኑ ዝፅልየሎም ዝነበረ እቶም ቅዱሳን ብትብዓት ወንጌል ይሰብኩ ነይሮም። ገሊኦም ኢሉ ሽዑኡ ብቕንኣትን ባእስን፣ ገሊኦም ግና ብፅቡቅ ፍቓድ ንክርስቶስ ይሰብኩ ኣለው። ገሊኦም ብቕንእን ባእስን፣ እቶም ሓደ ወገን ንጥብቅነት ወንጌል ከም እተመደብኩ ፈሊጦም ብፍቕሪ ይሰብኩ፣ እቶም ሓደ ወንጌል ግና ኣብ ርእሲ ማእሰርተይ ፀበባ ከምፁለይ ሓሲቦም ብቕንዕና ዘይኮነስ ብሻራ ንክርስቶስ ይሰብኩ ኣለው ኢሉ እንታይ ዳ ኢሉ ሽዑ እንተ ብምኽንያት እንተ ብሓቂ ብዝኾነ ይኮይኑ ክርስቶስ ይስበኽ ኣሎ እሞ በዚ ሕጎስ ኣለኹ። ሓጎስና ዘይኹን ንዓና እውን ክብርና ኣምላኽ ይኹን። ክርስቶስ ይስበኽ ኣሎ ዶ የለን? ኣቐዲሞ ከምኡ ክብል ፀኒሐ ኣለኹ። ካብ ኣገልገልቲ ዝድለይ እግዚኣብሔር ኣምላኽ ካባና ዝደልዮ ልዕሊ ዝኾነ ይኹን ነገር ታሪክ ፅፅዋይ ተዛሪበኩም ኣብዚ ክእለይ እግዚኣብሔር ኣምላኽ እዚ ቦታ እዚ ንኹም ይተዋህበንን። ልብኹም ተኸፊትለይ ዘሎ ገዛ ርእሰይ ኣብ ልብኹም ክቐምጥ ዘይኮነስ ክርስቶስ ኣብ ልብኹም ክእቱ እዩ፣ ጸሎተይ ድማ እሱ እዩ። ልቢ ናይ ሰባት ይኸፍተልና እግዚኣብሔር ኣምላኽ ክርስቶስ ክንእትወሉ እዩ። ኣገልገልቲ ዝኾንና ኩላትና ንስማዕ። ናይ ሰባት ልቢ ተኸፊትልካ ማለት ታሪክ ናትካ ክትዛረብ፣ ታሪክ ናይ ዓድኻ ክትዛረብ፣ ታሪክ ናይ ካልእ ነገር ክትዛረብ ዘይኮነ ወንጌል ክትሰብከሉን ክርስቶስ ኣብ ልቢ ሰባት ክትእትወሉን ልቢ ሰባት ይኸፍተልካ እግዚኣብሔር። ተዘይኮይኑ እቲ ዕድል እቲ ኻባ ናይ ልግሶ እግዚኣብሔር፣ እዚ ዕድል እዚ ኻባ ይእለዮ እግዚኣብሔር። ንክርስቶስ ክንነብር ንክርስቶስ ክነገልግል ተፀዊዕና ኢና። ክርስቶስ ክሳዕ ዝኾነ መልእኽትና ከዓ መድረኽ ክፉት እዩ። ሰባት ክዓፅዎ ድደለዩ እንተገበሩ ልቢ ሰባት ጥራይ ይከፈት። እቲ ብላዕሊ ዘሎ ኣምላኽ ጥራይ ሰማይ ይከፈት። ዒንቱ ጥራይ ናባና ይጠምታ። እግዚኣብሔር ኣምላኽ ተመስገነ ይኹን። ክርስቶስ ክሳዕ ተሰብከ ነፍሲ ክድሕን እያ። ወንጌል ክሳዕ ተሰብከ ነፍሳት ክድሕን እየን ናብ ክርስቶስ ክመፅ እየን። ኣምላኽ ይመስገን። እታ ናይ መወዳእታ ክዛረበላ ዘለኹ ሓሳብ ጸሎት ካብ ንኹነታት ንላዕሊ ንዓኻ እዩ ዝልውጠካ። እንፅልየሉ ጸሎት፣ እንፅልየሉ ኣርእስቲ፣ እንፅልየሉ ኩነታት፣ እንፅልየሉ ተፈላለየ ኣርእስቲ ናይ ጸሎት ካብ ንዕኡ እግዚኣብሔር ኣምላኽ ዝልውጥ። ዝበዝሐ ግዜ ኣብ ጸሎት ክነጥፍ ከለና ንዓይን ንዓኻትኩምን እግዚኣብሔር ዝልውጠና። ኣብ ጳውሎስ ዝኾነ ነገር ከሪኤኩም ሽዕ በዚ ገይረ ሓሳበይ ክውድየ። እቲ ግዜ ድማ ስለ ዝኸይድ ዘሎ መን እዚ ከምዚ ኢሉ ዝፅሊ ዘሎ መኒ ከምዚ ኢሉ ዝፅሊ ዘሎ ክሪኤኩም እናፈቃ ኣለኹ ክመቕለኩም ምሳኹም ክንመቐል ኢሉ ጳውሎስ ዝዛረበሉ ዘሎ ናትኩምን ናተይን ኣባኻትኩምን ምሳኹምን ዝብል ዘሎ ሃዋርያ ጳውሎስ እዩ ከምዚ ኢሉ ዝፅሊ ዘሎ። እዚ ሰብ እዚ እንታይ ዓይነት ሰብ እዩ ነይሩ? ኣብዚ ቅድሚ ምድሓኑ እንታይ ዓይነት ሰብ ነይሩ? ጳውሎስ ማለት እኮ ጨካን ሰብ እኮ እዩ ነይሩ። ጳውሎስ ማለት እኮ ኣንፃር ዕላሙ ጠጠውቴልካ ክሳዕ ሞት ዘይሓድገካ ሰብ፣ ክሳዕ ማእሰርቲ ዘይገድፈካ ሰብ ኮይ ነይሩ ጳውሎስ። እዚ ባህርያት እዚ ዳሕራይ ኣማኒ ምስከኖም ጳውሎስ ብማሪቆስ ምክንያት ምስ ባርናባስ እኳ ተጋጭ ኣሎ። ሓሓሊፉ በጨቅ እናበለ ኣታልቕልቕ ግድግዳ እናበለ ነቲ ሓለቓ ሚእቲ እውን እኮ ተዛሪቡ ኣሎ እናኸትከቶ ከሎ። እዚ ባህርያት እዚ ነይሩ ጳውሎስ ሃዋርያት ስለዝኾነ እናተዓበየ
ገዛ ርሱ ልዕል ኣቢሉ ነቶም ዘገልግሎም ወይ ከዓ ዝፅሕፈሎም ዘሎ ኣትሒቲ ይኮነን ከምዚ ኣብ ሎሚ ኣብዚ ግዜ እዚ ዝረአይ ተፈለየ ወንበር ክወሃበና፣ ተፈለየ ኣዘራርባ ክንዛረብ፣ ተፈለየ ኣካዳድና ክንክደን። ኣቶም ኣሕዋተይ ወንጌል ሲምፕል እዩ፣ ክርስቶስ ሲምፕል እዩ። ንክርስቶስ ብሕብሪ ጌርና ይንለኻኽዮ። ወንጌልና ንጹርን ግልፅን ጌርና ንህዝቢ ክንሰብኽ ሓላፍነት ኣለና። ካብዚ ወፃኢ ግና ንሕና ምስቲ ነገልግሎ ህዝቢ ማዕረ ምግባር እዩ ጳውሎስ ዝምህረና። ኣብዚ ተለዊጡ ጳውሎስ ብጸሎቱ እግዚኣብሔር ኣምላኽ ንጳውሎስ ለዊጥዎ። ስለ ኣመንቲ ክፅሊ ከየባተኸ ክትልምን ከሎ ከየቋረፅ ክዝክረኩም ክብሎም ከሎ ጳውሎስ ተለዊጡ ባዕሉ። ናትኩም እምነትን ናተይን ምስኦም ማዕረ ገይርዋ ርእሱ ሃዋርያ እንዲኣነ ይበለን። ከማይ ዝፅልኮ ኣይበለን ጳውሎስ። ስለ ካልኦት ክትፅሊ ከለካ ኣምላኽ ንዓኻ ይልውጠካ ኣሎ። ስለ ለውጢ ኩነታትካ ክልወጥ ክትፅሊ ከለካ እግዚኣብሔር ቅድሚ ኩነታትካ ምልዋጡ ንዓኻ ይልውጠካ እግዚኣብሔር። ሓደ ሓደ ጸሎትና ንምንታይ ዘይተመለሰ ምናልባት ንዓና እግዚኣብሔር ክልውጥ ኢሉ ከይከውን ነስተውዕል። ሓደ ሰብ ዓለም ክልውጥ ኣደሊ ኣለኹ ኢሉ ለሚኑ ቅድሚ እግዚኣብሔር፣ ዓለም ክልውጥ ኣደሊ ኣለኹ እግዚኣብሔር ሓይሊ ሃበኒ ኢሉ ለሚኑ 25 ዓመት ከም ኢሉ ለሚኑ ሓንቲ ነፍሲ ከይለወጠ። ድሕሪ 25 ዓመት እግዚኣብሔር ብሰበይተይ ጀምር በዓልቲ ቤተይ ክልውጥ ኣደሊ ኣለኹ እግዚኣብሔር ለውጣ እናበለ 25 ዓመት ለዊጥ ለሚኑ እቲ እሱ ዝደልየ ለውጢ ኣይረአየ። 50 ዓመት ምስ ኮነ እግዚኣብሔር ድንን ኢሉ ንዓይ ለውጠኒ ኢሉ ለሚኑ። ካብ መጀመርያ ክልምና ዝግብኦ መወዳእታ ለሚንዎ ኣምላኽ ንዓይ ንዓኻትኩምን ስለ ካልኦት ክንልምን ከለና፣ ስለ ኩነታት ክንፅሊ ከለና ኣብ ጸሎት ብዙሕ ግዜ ብዘጥፋእና ጸሎት ንዓኻ እዩ ዝልውጠካ፣ ጸሎት ንዓይ እዩ ዝልውጠኒ። ኣባይ ለውጢ ዝጅምር እግዚኣብሔር ንፈርዖን ልቡ ዘተረረ ንሙሴ እግዚኣብሔር ኣምላኽ ሓይሉ ኸርእዮ ንህዝቢ ኣምላኽ ንህዝቢ እስራኤል ሓይሉ ኸርእዮም እዩ ነይሩ። ስለዚ እግዚኣብሔር ኣምላኽ ነገራት ይዓፅዎ፣ ኩነታት ይዓፅዎ እሞ ንዓኻ ግን ይዓፅወካ ውሻጠ። ንዓኻ እናለወጠ ኩነታትካ ከይለወጠ የኺደካ እግዚኣብሔር። ሓንቲ ሚስዮናዊት ከምዚ ዓይነት ነገር እውን ዘኪረና ምዝካረ ምሳሌታት እንተምፃኹ ኣቲ መልእኽቲ ክትዝክርዎ ይኹም እግዚኣብሔር ይመስገን። ሚስዮናዊት ኮይና ከይዳ ንእግዚኣብሔር ኣምላኽ ክጥቀመላ ብሓይሊ ክጥቀመላ ለሚና ጳውሎስ ልክዕ ምዚ ሕጂ ዛረቦ ዘለኹ ሓደ እዩ። ዝለመነቶ ልመና እግዚኣብሔር ኣምላኽ ተጠቐመለይ ብሓይሊ ነርሲ ኮይና እያ ከይዳ። ሓንቲ ኣሸጋሪት ሰብ መዳቕስታ ኣምፂ እዩ ሕጂ ብጣዕሚ ኣሸጊራታ። ሽዑ ስለዛ ሰብ እግዚኣብሔር ወይ ነዛ ሰብ እዚኣ ካባይ ንቐላ ካብ ዝልግሰለይ ወይ ኣነ ተመሊሰ ንዓደይ ክምለሰ ኢላቶ። ዳሕራይ እግዚኣብሔር ክፅሊ ከላ ኣብ ጸሎት እንታይ ኢሉ ኣረዲእዋ፣ ኣብ ጸሎት እዩ ምስጢራት ዝገልፆ እግዚኣብሔር። ክጥቀመልክ እንድሕር ደሊኽሲ ክትስቀልለኪ። ብዙሕ ግዜ ካብቲ መስቀል ስለትወርዲ እዚኣ መሳምርያ ኣብኡ ሰሚራ ትሕዘኪ እያ እዛ መዳቕስቲ ሂበክ ዘሎ ክትእለኻ ባኸይትለምንኒ ኢልዋ። ኣነ የምፅኤል ክፈሊጠ ባህርኺ ክቐርፆ ስለ ዝደለኹ እየ ኢልዋ። ሽዑ ጎይታ በላይቲ ውሰዳ ካባይ ስራሕኻ ስራሕ ክራገፍ ዘለዎ ካባይ ክሳዕ ተራገፍ ምሳይ ትኹን ኢላ። ልክዕ እዚ ጸሎት ዝምስጸለየት እግዚኣብሔር ነታ ሩሜታ ዝድለ ለውጣ ኣብኣ ምስ መፀ ነታ ሩሜታ እግዚኣብሔር ኣምላኽ ኣብ ካልእ ቦታ ክትቅየር ወሲድዋ ናበኸየታ ፋንያታ። ጸሎት ንዓኻ እዩ ዝልውጠካ። ቅድም ኩነታትካ ከይለወጠ እግዚኣብሔር ንዓኻ ክትልወጥ ይገብረካ። ጳውሎስ ለዊጥዎ ተለወጠ ጳውሎስ ኢና ንርኢ ዘለና ምስ እግዚኣብሔር ይመስገን። ስለምንታይ ኢና ንልምን ዘለና? ብዛዕባ ምንታይ ኢና ንፅሊ ዘለና? ብዛዕባ ምንታይ ናብ ቅድሚ ኣምላኽ ነቓትት ዘለና? እንታይ እዩ ኣርእስቲ ጸሎትና? እንታይ እዩ ንልምነሉ ነገር? እግዚኣብሔር ኣምላኽ ንዓኻ ክልውጥ፣ ኣባኻ ለውጢ ክገብር፣ ከምቲ ትጥፉእ ቆልዓ ለውጠኒ፣ ውሽጣዊ ማንነተይ ሂወተይ ለውጦ፣ ኣነነተይ ለውጥ፣ ኣካይዳይ ለውጥ፣ ክርስቶስ ክመስል ግበረኒ፣ ሓደ ካብ ግዛኣትካ ግበረኒ ኢሉ ኣብ ሓጢኣት ስለ ዝነበረ እዩ ውሉድ እዩ። ሎሚ ድማ ናብ ቅድሚ ኣምላኽ ንምፃእ እሞ ጸሎት እግዚኣብሔር ኣምላኽ ናብቲ ናቱ ህልውና ይእትወና እሞ ነገራት ብዓይኒ ኣምላኽ ክንሪዮም ከይተለወጠ ኩነታትና ንውሽጥና ይልውጦ። በቲ ናይ ኣምላኽ ዓይኒ ስለ ንሪኦ ሽዑ ኩነታትና
ኩነታተይ ከም ዘለወ ይጽናሕ ኣይቋርጽን ዓኻ ከም ምምላኽ ከም ዝበሉ ዘመርት ኸምኡ ይገብረ ውሽጥና ነገራት ይለወጥ ኣይለወጥ ኩነታት ይኹን ኣይኹን ንኣምላኽ ኣቦታኻ ኮንካ ከምትሱ ዝደልየካ ኮንካ ትነብር። እግዚኣብሔር ይመስገን። ኣምላኽ ኣብ ህይወትና እቲ እሱ ዝኸብረሉ እቲ እሱ ዝደልዮ ንኻልኦት እናለመና ንኻልኦት እናጸለና ኣይንረስዕ ንዓና ይቐርጸልና ኣሎ ኣምላኽ። ዘይተመለሰ ጸሎት ናይ ህይወትና ህይወትና ዝስርሓሉ እዩ። ዩኒቨርሲቲ ናይ መጽሓፍ ቅዱስ ዩኒቨርሲቲ ኣምላኽ ንዓና ዝቐርጸሉ እዩ። ክብርን ኣምላኽ ይኹ ኣምላኽ ይመስገን። እግዚኣብሔር ይባርኽኩም። ኣብቲ ዝመጽእ ዘሎ መበል 11 ክፋል ናይ ዝመልእኽቲ እዚ ክንርኢ ኢና። እግዚኣብሔር ብጸግኡ ብሓይሉ ብመንፈሱ ኣብቲ ናይ ውሽጢ ሰብኩም የበርትዓዮ። ኣብ ጸሎት ንዘኻኸር። ንሕና ነዚ መልእኽቲ እዚ ኣነ ክዳሉ ከለኹ ስኻትኩም ድማ ነዚ መልእኽቲ እዚ ኣብቲ ዝመጽእ ክንረኸብ ከለና እግዚኣብሔር ብመንገዱ ብቓሉ ብመንፈሱ ክዛረበና ጸሊና ንምጻእ ንዓና ከዓ ነቶም ነገልግል ጸሊዩልና እግዚኣብሔር ይመስገን። ኣብዚ ክንውዲ ኢና ሓፂር ጸሎት ክገበር እየ። እግዚኣብሔር ኣምላኽና ተመስገን፣ ንባርኸካ ስለዛ መዓልቲ እዚኣ ደጊምና ክብሪ ንህብ ኣለና። መንፈስ ቅዱስ ስምካ ንባርኾ። ከመኻ ዝበለ ዓባ ኣምላኽ የለን፣ ንሕና ዘይንጠቅም ባሮት ኢና። ታግብእተናና ኢና ንገብር ዘለና እሞ ኣምላኽ ነዚ ቓል እዚ ወሲድካ ኣብቲ ትደልዮ ከምቲ ትደልዮ ጌርካ ተጠቐመሉ፣ ሂወት ህዝብካ ህነፀሉ፣ ንማሕበር ህዝብካ ህነፀሉ፣ ኣካል ክርስቶስ መርዓትካ ኮላሓልኩሓለሉ ኩሕሉ ንዒንትና ግበረሉ ጎይታ። ሂወትና ፅርዮ፣ ለውጢ ኣባና ጀምር ጎይታ፣ ለውጢ ኣብ ሂወትና ጀምር፣ ባና ምልዋጥ ጀምር፣ ኩነታትና ቅድሚ ምልዋጥካ እግዚኣብሔር ኣምላኽ ነቲ ንልምኖ ክልወጥ ንደልዮ። ስለ ኻልኦት ከየባትኽና ንፅልዮ ንማልዶ፣ ብኻልእ ሰብ ጌርካ ክትጥቀም ከለኻ ክትምልስ ከለኻ ከዓ ክነስተውዕሎ ርዳኣና። ስለ ዝሰማዕኸና ተባርኽ። ክብሪ ኩሉ ንዓኻ ይኹን ብየሱስ። እግዚኣብሔር ይባርኽኩም፣ ጸጉኡ የብዝሓልኩም። ኣብዚ ወዲእ ኣለኹ። ጸጋ ጎይታ ናይ የሱስ ክርስቶስ ምስ ኩላትና ይኹን። ድሓንቀኒ እቲ ካብ ወይኒ ዝጥዕም ፍቕርኻ ኣብዓታ ጥንተይ ኣትዩ ውሽጢ ዘዲሙ ኣብ ትሕቲ እግርኻ ክቕመጥ ጌሩኒዩ የሱሰይ ማሪኹኒዩ ብፍቕርኻ ዝተማረኩ ምርኮኛዬ ምርኮኛዬ ከተውዕለኒ ከተውዕለኒ የሱሰይ ድላይ ኣለኒ